ልጆች አሁን ያለነው ሴንቸሪ ሞል ላይ ነን። ሴንቸሪ ሞል የገና በዓላችንን ልናከብር የተለያዩ የመዝናኛ ቦታዎች አሉ ፈቅደውልናል። እግዚአብሔር ይባርካችሁ ለእናንተ መልካም በዓል ይሁንላችሁ። እንኳን ለጌታችንና ለመዳንታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ልጆች ዛሬ ትልቅ በዓል አለኝ በጣም ደስ ብሎኛል። እስከምንጀምረው በቃ ነክቶ በዓላችን እስከምንጀምረው ይያልኩ የጓጓው ነበር ነጋ ጀምረናል። በጣም ልዩ በዓል አለን አላልኳችሁ? የጌታችንን የመዳንታችን የኢየሱስ ክርስቶስ ልደት የምናከብርበት ቀን ነው። ታዲያ የትም ቦታ ሳትሄዱ አብራችሁን ይህን ልደት እንድታከብሩ ጋብዛችኋለሁ። የጌታ ልደት ስናከብር በጣም ብዙ የተለያዩ ዝግጅቶች አሉ። ይህን ዝግጅት ታዲያ ሁሉንም በዝርዝር እነግራችኋለሁ። ከዛ በፊት ግን የምነግራችሁ ነገር አለኝ። በጣም ቆንጆ ቆንጆ ልጆች በመካከላችን አሉ። በጣም ልዩ ልዩ ዝግጅቶች ይዘው መጥተዋል። ለጌታ ልደት ስጦታ ይዘው መጥተዋል። እንደገና ደግሞ በጣም ትልልቅ ትልልቅ ፕሮግራሞች ደግሞ እኔ ማዘጋጅቼላችኋለሁ። ይሄ ፕሮግራም ተዘጋጅቶ የሚቀርብላችሁ በፕረዘንስ ቲቪ ነው። ፕረዘንስ ቲቪ ደግሞ እናንተን ሁልጊዜ ለማዝናናት፣ ለማስደሰት፣ አስተዋይ ልጆች እንድትሆኑ፣ ቁም ነገረኛ እንድትሆኑ፣ በትምህርት ደግሞ ጎበዝ እንድትሆኑ፣ እግዚአብሔርና ወላጆቻችሁን ደግሞ እንድትታዘዙ በጣም ትልልቅ ትልልቅ ዝግጅቶች አዘጋጅቶላችኋል። የትም እንዳትሄዱ አብራችሁን ቆዩ። መልካም በዓል ይሁንላችሁ። Singers, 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 singers
ልጆች አሁን ደግሞ ፕሮግራሞቻችንን በዝርዝር እነግራችኋለሁ። እንደተለመደው በጣም ትልልቅ ፕሮግራም ተዘጋጅቶላችኋል። የዛሬው ደግሞ በጣም ይለያል በጣም ምክንያቱም እናንተ ደስ እንዲላችሁ ጌታም ደግሞ ደስ እንዲለው በጣም ለልደቱ በጣም ደስ የሚል ዝግጅቶች አዘጋጅተናል። በዝርዝር እነግራችኋለሁ። የድራማ ጊዜ ይኖረናል። የጉብኝት ጊዜ ይኖረናል። የኬሮ ጊዜ ይኖረናል። የጥያቄና መልስ ጊዜ ይኖረናል። የቃል ጊዜ ይኖረናል። የጨዋታ ጊዜ ይኖረናል። እንዲሁም በጣም የምትወዱት የፊልም ጊዜ ይኖረናል። አብራችሁን ቆዩ። መልካም በዓል ይሁንላችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። ሚሊና ግሩም ይባላል። ከባለፈው ሐሙስ ለታ ከጀመሮ በጣም ቤተሰቦቼ ደስ ብላቸው ነበር። እኔም ደስ ብሎኝ ነበር። ሰላም ልጆች፣ ስሜ ኤድና ገዘን ባራል። አሁን ማቀርብላችሁ ጥቅስ ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ዶርዶር እንዳለ ሉቃስ 2:11። መልካም በዓል ልጆች። I'm presenting a song for you, and it's Addis Ababa, Gita Hoi Tamaskan. Gita Hoi Tamaskan, Tamaskan, Tamaskan. Anak Oyan Sihal, Bichamal, Bichamal, Gita Hoi Tamaskan. Yehi Wate Tugumna. የከፍታይ መክንያት መዳኒ ሆይ ነፍሴ ወዳ የደብስሃ ተስፋ የማደግ ተመጣልኔ ከነቱና ገ ከውስከ መንፈሴ ኑሮ አይጥመኝ ያላንተ ኢየሱስ ተመስገን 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 ሌላ ምንም የሚጠማ ኢየሱስ ተመስገን። Thank you for listening. Happy Christmas! Bye-bye! ሰላም ልጆች፣ ስሜ ትንቢት ይባላል። አሁን ይዤላችሁ የመጣሁት ጥቅስ ነው። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ሕፃን ተወልዶልና ወንድ ልጅም ተሰጥቶናል። አለቅነትም በጫንቃው ላይ ይሆናል። ስላዳመጣችሁኝ አመሰግናለሁ። ጌታ ሆይ እናመሰግናለን። ስለዚህ ቀስ ላደረስከን ተመስገን። እግዚአብሔር ሆይ ስለሰጠን እድል እናመሰግናለን። ይህንን የልደት በዓል እንድናከብር እድሜን ጊዜን ስለጨመርክልን እናመሰግናለን። ተመስገን። ልጆች ይሄ ማን ነው? የእግዚአብሔር ቃል ነው። ከእግዚአብሔር ቃል በጣም ደስ የሚል ታሪክ ነግራችኋለሁ። የሚያጓጓ ታሪክ ነው የምነግራችሁ። በደንብ የሚሰማ ልጅ ሽልማት አለኝ። እሺ ልጆች እናንተም እየሰማችሁ ነው አይደለ? በጣም ደስ የሚል ታሪክ ልነግራችሁ ነው። እውነተኛ ታሪክ ነው። በጣም ደስ ይላልና የሉቃስ ወንጌል ምዕራፍ 1ን ታወጡና አብረን እናነባለን ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 26ን አነብላችኋለሁ። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ
ደስ ይበልሽ ጸጋይ ሞላብሽ ሆይ ጌታ ካንቺ ጋር ነው አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ጸንሻለሽ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤትም ላይ ለዘላለም ይነግሳል። ለመንግስቱ መጨረሻ የለውም። ማርያምም ወንድ ስለማላውቅ ይህ እንዴት ይሆናል አለች። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ ከአንቺ የሚወለደው ማን ይባላል? ቅዱስ የእግዚአብሔር ልጅ ይባላል። ይህን ታሪክ በደንብ አድርጌ ነግራችኋለሁ። ከዕለታት አንድ ቀን በጣም የሚዋደዱ እጮኛሞች ነበሩ። እጮኛ ታውቃላችሁ? ጓደኛሞች ነበሩ፣ ያልተጋቡ ማለት ነው። ከዛ በኋላ ሲኖሩ ከዛ እነዚህ እጮኛሞች ማንና ማን ናቸው? ዮሴፍና ማርያም ይባላሉ። ከዛ በጣም ደስ የሚል ታሪክ ነው የምነግራችሁ። እሺ፣ ዮሴፍና ማርያም ከዛ እጮኛ እያሉ ሲኖሩ ዮሴፍ በጣም የሚያማምር የእንጨት ስራ ሙያ፣ የእጅ ሙያ ያለው ሰው ነው። እና ከዛ አንድ ቀን ማርያም ቤት ውስጥ ቁጭ ባለችበት ቤቱ በጣም በሚያምር ብርሃን ተሞላ። ከዛ ድንግጥ አለችና ብርሃኑን ስታየው ጎንበስ አለች። እንዴት አለች? ጎንበስ አለች ደንግጣ። ከዛ በኋላ መልአክ ነበር ለካ። ከዛ መልአኩ ምን አላት? አትፍሪ፣ ጸጋ ይሞላብሽ ሆይ ደስ ይበልሽ። ጸጋ ይሞላብሽ ሆይ ምን አላት? ደስ ይበልሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ማንን ነው? ማርያምን። ደስ ይበልሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ጸጋ ይሞላብሽ ነሽ ሲላት በጣም ደነገጠች። ከዛ እንደዚህ አለችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ይህ እንደዚህ አይነት ሰላምታ ሰምታ አታውቅም ነበር። ይህ እንዴት ያለ ሰላምታ ነው ብላ መልአኩን በጣም ብርሃን ነው፣ ቀስ ብላ ስታየው በጣም ብርሃን ነው፣ ጎንበስ አለች። ግን ምን ብላ አሰበች? እንዴት ያለ ሰላምታ ነው ብላ አሰበች። ከዛ በኋላ መልአኩ ምን አላት? አትፍሪ አላት። እንደደነገጠች አውቋል አይደለ? አትፍሪ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። መጀመሪያ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ አላት። ከዛ እሱም የልዑልም ልጅ ይባላል አላት። ልጇን ማለት ነው የምትወልደውን ልጅ። እሱም ታላቅ ይባላል፣ የልዑልም ልጅ ይባላል ሲላት በጣም ደስ አላትና ከዛ ምን አለች መሰላችሁ? በጣም ደስ አላትና ይህ እንዴት ሊሆን ይችላል? እኔ እኮ አላገባሁም አለችው፣ መልአኩን ማለት ነው። እኔ አላገባሁም፣ እንዴት ሊሆን ይችላል? እንዴት ልወልድ እችላለሁ ስትለው መንፈስ ቅዱስ በአንቺ ላይ ይጸልልብሻል። አልችልም አይደል ያለችው፣ እግዚአብሔር ደግሞ እንደሚችል ነገራት። ከዛ በኋላ እሺ ብላ ተቀበለች፣ መልአኩም ሄደ፣ ደስ አላት። ከዛ በኋላ ስትኖር ሆዷ እየገፋ መጣና እርጉዝ መሆኗን አየና ዮሴፍ ከዛ በጣም ስለሚወዳት እግዚአብሔርንም ስለሚፈራ በስውር ሊተዋት አሰበ። አይ በቃ እጮኝነቱ ይቅርብኝ ብሎ ሊተዋት ሲል ከዛ በኋላ መልአኩ ሌሊት መጣና እንዳትተዋት አብራቱን ሲለው እሺ ብሎ ታዘዘና እስከ መጨረሻው አብራት ሆነ። ሲንከባከባት ከዛ መጨረሻ ላይ የአገሪቱ መንግስት አዋጅ አወጣ። ምን አይነት አዋጅ አወጣ መሰላችሁ? በጠቅላላ የሀገሩ ህዝብ ይቆጠር ብሎ የህዝብ ቆጠራ አዋጅ ወጣ። ዮሴፍና ማርያም ወደ ቤተልሔም ሄዱ። ከዛ በኋላ ወደ ቤተልሔም ሄደው ህዝብ ቆጠራ ለመመዝገብ ማለት ነው 51 52 53 እየተባለ ህዝብ ሲቆጠር ልክ ሊመዘገብ ዮሴፍ ሲመጣ ማርያም ምጧ መጣባት። ምጥ ደግሞ ሰምታችኋል አይደል ከባድ እንደሆነ? የሰማ እስቲ ያልሰማ ደግሞ ሊወለድ ሲል ልጅ በጣም እናትዮ ያማታል። ከዛ ምጧ መጣባት። ልጁ ሊወጣ ሲል ብላ በቃ ማርያም ልክ ልታምጥ ስትል ዮሴፍ ደነገጠና ቶሎ ብሎ የእንግዳ ማረፊያ ጋር ይዟት ሄደ። ከዛ እንግዳ ማረፊያ ጋር እንድትወልድ ሲገቡ የእንግዳ ማረፊያ ቦታ የለንም አሏቸው። አያሳዝኑ?
የእንግዳ ማረፊያ ሙሉ ነው ምንም ቦታ የለም ስለዚህ ምንም ማረግ አንችልም ሲሏቸው በጣም ምጧ ስለመጣባት በጎች የሚተኙበት ውስጥ በረት ውስጥ እሱ ውስጥ ገባችና ግርግም በጎች የሚተኙበት ሳር የሚበሉበት ውስጥ እዛ ጋር ወለደችው ማንም ኢየሱስን ከዛ በኋላ እዛ በጨርቅ ጥቅልል አርጋ አስተኛችው ከዛ ልክ ልጅ ህፃኑ ሲያለቅስ በቃ ልጁ ስታየው በጣም ያምራል ደስ የሚል ልጅ ነው ከዛማ አርጋ ሳመችውና እንዳይበርደው ጥቅልል አርጋ የበጎች በረት ውስጥ ስለሆነ በጣም አይሞቅም አይደለ ሆስፒታል አይደለም ሳሎን አይደለም መኝታ ቤት አይደለም ብርድ ያለበት በጎች የሚያድሩበት እዛ ውስጥ ጥቅልል አርጋ አስተኛችሁ ልጆች እናንተም እየሰማችሁ ነው አይደለ ልጁ እንደተኛ ነው ከዛ ወደ ማታ አካባቢ ጨለም እንዳለ ጥቅልል አርጋ አስተኛችሁ አሁን ኢየሱስ ተኝቷል ህፃኑ ተኝቷል መረበሽ የለም ልጆች እናንተ ህፃኑ ተኝቷል አንረብሸውም እሺ ልክ ህፃኑ እንደተኛ በዛ ሀገር ላይ አሁን ልጁ ተኝቷል አይደለ ልክ በዛ ሀገር ላይ የሚኖሩ እረኞች ነበሩ በዛው በጨለማው ልጁ እንደተኛ ህፃኑ እንደተኛ በዛው በጨለማው በምሽት ላይ በጎቻቸውን የሚጠብቁ እረኞች ነበሩ ከዛ ማታ ላይ ነው የሚጠብቁት ማታ ላይ እየጠበቁ አውሬ እንዳይበላባቸው እየጠበቁ ሳለ ልክ ያሉበት ቦታ ላይ ልክ ብርሃን ሲወርድ ደነገጡ ጨለማ አይደለ ብርሃን ሲወርድ ድንግጥ ሲሉ የምስራች ሲላቸው ቀና ብለው ሲያዩት መድኃኒት ተወልዶላችኋል ደስ ይበላችሁ ሲላቸው በጣም ደስ አላቸውና ቤተልሔም ከተማ እንደተወለደ ነገራቸው ከዛ እረኞቹ በጣም ደስ አላቸው እረኞቹ ዲዲዲዲዲ ያሉ የተሯሯጡ የተወለደበት ቦታ እየተሯሯጡ ሄዱና በሌሊት ሄደው እግዚአብሔርን ባርከው ህፃኑን አይተውት እግዚአብሔርን አመስግነው ወደ ቤታቸው ተመለሱ ከእንደገና ደግሞ በሌላ ሀገር የሚኖሩ በምስራቅ በሩቅ ምስራቅ ደግሞ የሚኖሩ ጠቢባን ነበሩ እነዚህ ጠቢባን ደግሞ በጣም ተመራማሪዎች ናቸው በጣም ስለ ኮከብ ያጠናሉ ኮከብ ታውቃላችሁ እስቲ ኮከብ የሚያውቅ ኮከብ ተመራማሪዎች ነበሩና እነዚህ ኮከብ ተመራማሪዎች ጠቢባን ናቸው ስለ ኮከብ ሲመራመሩ ኮከብ ሲያጠኑ ንጉስ እንደተወለደ ኢየሱስ ክርስቶስ እንደተወለደ እግዚአብሔር ነገራቸው ከዛ በኋላ ይሄንን ህፃንማ ማየት አለብን ስጦታ ይዘን ማየት አለብን ብለው ከሩቅ ምስራቅ አገር ወደ ቤተልሔም መጡ ሲመጡ ግን ባዶ እጃቸውን አይደለም የመጡት በጣም ብዙ ስጦታ ይዘው ወርቅ ይዘው ከርቤ ይዘው እጣን ይዘው ሽቶ ይዘው እንቁ ይዘው በጣም የሚያንጸባርቁ ውድ ስጦታዎች ለጌታ ይዘውለት ወደ ቤተልሔም መጡ እንዴት እንደመጡ ታውቃላችሁ በጣም ከሩቅ ስለሆነ ቦታውን አያውቁትም ማን እየመራቸው መጣ መሰላችሁ ከላይ ኮከቧ በጣም ታንጸባርቃለች እንደዚህ ይዋት ሲቀና ብላችሁ በጣም ነው የምታበራው ኮከቧ እሷ ኮከብ እየመራቻቸው በዚህ ስትታጠፍ ኮከቧ በዚህ ሲታጠፉ ወደዚህ ስትሄድ ኮከቧ ወደዚህ ሲሄዱ ኮከቧ ወደ ሄደችበት ቦታ ሲሄዱ ልክ ኢየሱስ የተወለደበት በረት ጋር ሲደርስ ኮከቧ ቆመች ልክ ስትቆም የህፃን ልጅ ድምፅ ሰሙ ከዛ የሮጡ ገብተው ሰገዱለት ከዛ ስጦታቸውን ወርቅ ነው የኔ ስጦታ እያሉ ወርቅ ሰጡ ከዛ ከርቤ የያዘ ደግሞ ከርቤ ነው የኔ ስጦታ እያለ ደግሞ ከርቤ ሰጡ ሁሉም በቃ ሁሉም የየራሱን እየዘመሩለት ለህፃኑ ለተወለደው እየዘመሩለት ሰጡት ከዛ በኋላ ምን አረጉለት ሰገዱለት ምን አረጉለት ሰገዱለት እስቲ ምን አደረጉለት ሰገዱለት ለማ ለኢየሱስ ሰገዱለት ምክንያቱም በጣም ይጠብቁት ነበር የዓለም ሁሉ አዳኝ ስለሆነ ለህዝብ ሁሉ ስለሆነ የተወለደው ለእናንተም ልጆች ለእናንተም ስለሆነ ለእናንተም ለእኔም ለሁላችን ስለሆነ የተወለደው በጣም ደስ አላቸውና ዘመሩለት ታሪኬን ወደዳችሁት አዎ እናንተስ ወደዳችሁት አዎ እሺ ልጆች እናንተስ ወደዳችሁት እንደወደዳችሁት ተስፋ አደርጋለሁ ለጌታ የተለያየ ስጦታ ይዘንለት መተናል ለልደቱ
እናንተስ ልጆች ምን አዘጋጅታችኋል? ለተወለደው ህፃን በጣም የተለየ ስጦታ አዘጋጅቼለታለሁ። እዚህ ጋር የምታያቸው ቆንጆ ቆንጆ ልጆች በጣም የተለየ ስጦታ ለጌታ ልደት ይዘውለት መጥተዋል። እስቲ ምን ምን ይዘው እንደመጡ እንጠይቃቸዋለን። ምን ይዘህለት መጣህ? መዝሙር። ምን ይዘህለት መጣህ? ግጥም። ምን ይዘሽለት መጣሽ? ግጥም። ኤክስ ድራማ ፋለት መዝሙር። ልጆች ሌሎች ብዙ ፕሮግራሞች አሉን፣ የትም እንዳትሄዱ። አሁን የቃል ጊዜ ጨርሰናል። አሁን ደግሞ ሌላ ደስ የሚል ፕሮግራም አለን፣ ወደዛ እንሄዳለን። ዲቦራ አብራም ይባላል። አሁን እንዲላቸው የመጣው ጥቅስ ነው። እግዚአብሔር ረኛዬ ነው፣ የሚያሳጣኝም የለም። በረፍቱ አዘን ይመራኛል፣ በለመለመ መስክ ያሳድረኛል። ነፍሴ መለሳ ስለ ስሙ በጽድቅ መንገድ መራ። በሞት ጥላ መካከል እንኳን በሄድ ክፉን አልፈራምና በፊቴን ገበታን አዘጋጀህልኝ። በጠላቶቼ ፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። መዝሙር 23 ከቁጥር 1 ጀምሮ እስከ 7። ሰላም ልጆች፣ እንኳን አደረሳችሁ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ ዜና የሚተላለፍላችሁ ከፕሬዘንስ ኦፍ ጋድ ኢንተርናሽናል ቤተክርስቲያን ነው። ዜና እናሰማለን። በቅድሚያ አርዕስተ ዜና። ከ700 ዓመታት በፊት ትንቢት የተነገረለት ንጉስ፣ የከሰረው ንጉስ፣ እውነተኛው ንጉስ፣ ህፃኑ ጆሹዋ እና በቤተክርስቲያን ድጋፍ የሚደረግላቸው ልጆች ደስታቸውን ገለጹ የሚሉት ናቸው። ዝርዝር ዜናውን ያብስራ ሙላለም ታቀርብልናለች። ዝርዝር ዜናውን እንደሚከተለው አቀርባለሁ። ትንቢት የተነገረለት ንጉስ። የሰው ልጅ ክፋት በምድር ላይ እጅግ በበዛበት፣ የሰው ልጆች እግዚአብሔርን መፍራት መታዘዝ ባቆሙበት ጊዜ፣ ለኃጢአታቸው ስርየት የበግ ጠቦት ማቅረብ እንኳን በከበደበት ጊዜ በነቢዩ ኢሳያስ አማካኝነት ከእግዚአብሔር የምስራች አበሰረ። ስለዚህም ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች በማለት መቅረቡን ከታመነው ምንጭ መጽሐፍ ቅዱስ ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ተናገረ። በተጨማሪም በጨለማ ለሄዱ ህዝቦች ብርሃን፣ በሞት ጥላ ሀገርም ለኖሩ ብርሃን እንደሚወጣላቸው ይህ የምስራች አብሳሪው ኢሳያስ የተባለው ነቢይ የመጽሐፍ ቅዱስን መመሪያ በማድረግ ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ህፃን ተወልዶልናል ወንድ ልጅም ተሰጥቶናልና አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢየሱስ ክርስቶስ ከመወለዱ ብዙ ዓመታት በፊት የተናገረው ዛሬ ለኛ እውን መሆኑን ኢየሱስ ሲወለድ የነበሩ እማኞች ገለጹ። የከሰረው ንጉስ። ጌታችን ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ የሰማ ታዋቂው ንጉስ ሄሮድስ በዘመኑ ከባድና አስደንጋጭ መርዶ የሆነበት ከብዙ ዓመት በፊት የተተነበየው ትንቢት መፈጸሚያ የሆነበት ወቅት እንደነበር በወቅቱ የነበሩ እማኞች ሲገልጹ፣ ንጉስ ሄሮድስ ሰባ ሰገሎች የተወለደው የአይሁድ ንጉስ ወዴት ነው? ኮከቡን ከምስራቅ አይተን ልንሰግድለት መጥተናል ብለው ወደ ቤተ መንግስቱ ሲሄዱ፣ ንጉስ ሄሮድስ ይህንን በመስማት የተወለደውን የአይሁድ ንጉስ ለመግደል ከተወለዱ ከሁለት ዓመት በታች የሆኑትን ህፃናት ለመግደል አዋጅ በማውጣት ንጉስ ከኔ በቀር ያለው ሄሮድስ ህፃናትን በማስገደል ኢየሱስ ክርስቶስን የዓለም ሁሉ አዳኝ የሆነውን ለመግደል ቢያቅድም ኢየሱስ ክርስቶስን ሳይገድል ራሱ የከሰረ ንጉስ መሆኑን በማቴዎስ ወንጌል ምዕራፍ 2 ቁጥር ከ1 እስከ 19 በሰፊው ዘገበ። እውነተኛው ንጉስ። ከብዙ ዓመት በፊት በትንቢት የተነገረው ከድንግል ማርያም በመንፈስ ቅዱስ ተጸንሶ ለዓለም ህዝብ ሁሉ መዳን ለአንድና ለመጨረሻ ጊዜ ለሰው ልጆች ሊከፍሉት የማይችሉትን ዕዳ ተሸክመው ለመጡ ሁሉ ከዕዳ ነፃ የሚደረግ ብር ወርቅ የማይጠይቅ እንዲሁም በነፃ የሰው ልጆችን ነፃነት ያወጀ እውነተኛ ንጉስ በዓለም ላይ ኢየሱስ ክርስቶስ ብቻ መሆኑን ገናናውና ታዋቂው ዝነኛው መጽሐፍ ቅዱስ ገለጠ። ህፃኑ ጆሹዋ።
የአይን ማኞች እንደገለጹት አቶ አለልኝና ወይዘሮ ገሊላ ትዳር ከመሰረቱ 6 አመት ቢሆናቸውም እነኚህ ባልና ሚስት በእነዚህ አመታት የጸሎት ራሳቸው ቢሆንም ሊወልዱ ባለመቻላቸው የእግዚአብሔር ቀን ደርሶ በቤተሰብ በዶክተሮች በታዋቂ ሰዎች በገንዘብ ሳይሆን እግዚአብሔር ልጅን ለመባረክ ከቤታቸው ገባ። በወቅቱ የነበሩ እንዲሁም በካሜራ ፕሮግራሙን ሊገልጹ የነበሩ ባስቀሩት ማስረጃ መሰረት በሀዋሳ ፕረዘንስ ኦፍ ጋድ ኢንተርናሽናል ቤተክርስቲያን ከእግዚአብሔር በተቀበሉት መልእክት ነብይ ሱራፌል ደምሴ በወቅቱ ባደረጉት ጸሎት ወይዘሮ ገሊላና አቶ አለልኝ የልጅ ጡታን እንዲያገኙ በመጣው መልእክት መሰረት ጋብቻ በመሰረቱ በ7 አመታቸው ጆሹዋ የተባለ ልጅ ማግኘታቸውን የጆሹዋ ወላጆች አቶ አለልኝና ወይዘሮ ገሊላ መስክረዋል። በዚህም ሁሉ ድንቅ ስራውን ያጎነበሰን ቀና የሚያደርግ ተስፋ የቆረጠን ተስፋ የሚሞላ እግዚአብሔር ማመስገናቸውን ሪፖርተራችን የፕረዘንስ ኦፍ ጋድ ኢንተርናሽናል ቤተክርስቲያን ዘጋቢ ገለጹ። በቤተ ክርስቲያን ማለትም በፕረዘንስ ኦፍ ጋድ ድጋፍ የሚደረግላቸው ልጆች ደስታቸውን ገለጹ። ከዚህ ቀደም የእግዚአብሔር ሰው ነብይ ሱራፌል ደምሴ በአዋሳ ከተማ ከመንገድ ያነሳቸው ልጆች የኢየሱስ ክርስቶስን የልደት በዓል በተመለከተ ደስታቸውን ገለጹ። የበፊት ህይወታቸውን ሲያስታውሱ ገና በልጅነታቸው በተለያየ የኢየሱስ ስራት ውስጥ እንደነበሩ ነገር ግን አሁን በቤተ ክርስቲያኑ በኩል በሚደረገው ድጋፍ ከኢየሱስ ስራት ተላቀው ትምህርታቸውን በመማር ላይ መሆናቸውን ገለጹ። ይህንን ዜና ያቀረብንላችሁ እኔ አፍስራ ሙሉ አለምና እንዲሁም እኔ በጸሎት ሙሉ አለምና መልካም የልደት በዓል ልጆች የመዝሙር ጊዜ ይኖረናል። የጌታ ልደት ምክንያት በማድረግ በፕረዘንስ የልጆች ጊዜ ተዘመረ መዝሙር አለ። ወደዛ እንሄዳለን። Thank you.
ልጆች መዝሙሩ እንዴት ነበር? ወደዳችሁት አይደለ? እኔ በጣም ወድጄዋለሁኝ። ሌላም ብዙ መዝሙሮች አሉን፣ እንዘምርላችኋለን። ከኛ ጋር ቆዩ። መልካም በዓል ይሁንላችሁ። ልንጸልይ ነው። በኢየሱስም እኛን ባርከን፣ እኛ ያንተ ልጆችነን ባርከን፣ ደምን ቀባን ያንተ ልጆችነን ካንተ ጋር ያለነው ባርከን፣ ሁሉ ነገር ካንተ ጋር ይሁንልን። ኢየሱስ ባርከን፣ እንወዳለን ባርከን፣ አንተ እንወዳለን። ወፍራሙ ቅባት አፍስብን፣ ዘይትን አፍስብን፣ ቅባትን አፍስብን። ካንተ ጋር ያለነው የፈል ይሳካል። ሁሉ ነገር ቀባን፣ እስከ ጥፍራችን፣ እስከ እግራችን፣ እስከ ጭንቅላታችን ደም ቀባን። በኢየሱስም አሜን። አሁን ደግሞ ገበያ እንገኛለን። ከልጆቹ ጋር እየተዝናና እንገኛለን። እንደገናም ደግሞ ቸኮሌት የሚያስፈልጉን ነገሮች ደግሞ የምንገዛበት ሰዓት ነው። ተከተሉ። አሁን ደግሞ የጥያቄና መልስ ጊዜ ነው። ቀደም ነግራችሁ ይለ አሁን ደግሞ ጊዜው የጥያቄና መልስ ጊዜ ነው። እዚሁ የምንገዛውን ነገር ገዝተናል። ጣፋጭ ነገሮች ገዝተናል። ለጌታ ልደት ደስ ስላለን በቃ ሁሉንም እንፈልገውን ነገር ሁሉ የጌታ ልደት ለናከብር የሚያስፈልገውን ነገር ሁሉ ገዝተናል። አሁን ደግሞ የጥያቄና መልስ ጊዜ ነው። ጥያቄና መልስ ሁሉንም እጠይቃለሁ። ሁሉም የየራሳቸውን የሚሉትን ነገር እንሰማለን። ልጆች ጥያቄውንም ለእናንተ እጠይቃለሁ። በየቤታችሁ አጠገባችሁ ላሉት ወንድሞቻችሁ እህቶቻችሁ ተናገራላችሁ ማለት ነው። አሜንዬ። በመጀመሪያ እንኳን አደረሰ። እንኳን አብሮ አደረሰ። አሜንዬ። ኢየሱስ ላንተ ማን ነው? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ። ሱራፌልዬ፣ ኢየሱስ ላንተ ማን ነው? ክብር ነው። ጻድቅ ነው። ጸጋ ነው። ማስተርኪ ነው። ኢየሱስ ላንተ ማን ነው? ኪሩቤልዬ፣ ታላቅ ነው። እንግሊዬ፣ ኢየሱስ ላንቺ ማን ነው? ኃይል ነው። ኃይል ነው። ኢየሱስ ላንቺ ማን ነው? ኢየሱስ የኔ መዳንሽ ነው። ኢየሱስ ላንቺ ማን ነው? ስለኛ የሞተ ነው። ስለኛ የሞተ ነው። ኢየሱስ ላንቺ ማን ነው? ይድናዬ፣ ጸጋ ነው። ስጦታ ነው። የዓለም መዳንሽ ነው። የእግዚአብሔር በግ ነው። ትንሣኤ ነው። ሙሽራ ነው። የዓለም መዳንሽ ነው። ጎበዝ ልጆች፣ በጣም ደስ ይላል ያላችሁት ሁሉ ስለ ኢየሱስ የተናገራችሁት ሁሉ በጣም ወድጃለሁ። ኑ ልቀፋችሁ። እንኳን አደረሳችሁ። ስሜ ሊዲያ ሉል ሰገድ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ኢየሱስ ተወልዷል። በደማቁ ምሽት ኮከብ እየመራ ሶስቱ ጠቢባኖች ከምስራቅ ሲጣራ፣ አንቺ ቤተልሔም የይሁዳ ከተማ፣ በግርግም ተኝቶ ንጉሱ ባይሰማ፣ የከብቶቹ ትንፋሽ፣ የበጎቹ ጩኸት፣ የፍየል ጫጫታ፣ የበረቱ ሙቀት፣ አንድም ባይገባው ያለበት ሁኔታ፣ በእናቱ እቅፍ የዓለሙ ጌታ፣ የተወለደበት ቢጠፋ መኝታ፣ ጉዞውን ቀጥሏል ኮከብ እየመራ፣ ሰባ ሰገል ይዞ ወደፊት ሲመራ፣ ድንግል ትጸንሳለች ልጅም ትወልዳለች፣ የዓለም መድኃኒት በሷ ትገኛለች። የዓለም መድኃኒት ኢየሱስ ተወልዷል። ስጦታ ልንሰጠው ልንሰግድ ይገባናል።
እጅ መንሻ እጣን ወርቅን ከከርቤ ጋር አንድ ላይ ብንይዝም ለዓለሙ ንጉስ ፈጽሞ አይመጥንም። ቢሆንም ኢየሱስ ተወልዷል፣ ትንቢት ተፈጽሟል። እኛን ከፍ ሊያደርግ እሱ ዝቅ ብሏል። እንኳን አደረሳችሁ። ስጦታ ስጋ ለበሰው ጌታ ተወለደ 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 ወርቅ ነው የኔ ስጦታ ስጋ ለበሰው ጌታ ingas lezelalem kerwi now yani stuta sigale rabso gita ingas lezelalem shito now yani ስጦታ ስጋ ለበሰው ጌታ ይንገስ ለዘላለም ክፍሎም በሃል አኔ ካቤር ሀብቶም ክፍሎም በሃል This is my Bible. I am what it says I am. I have what it says I have. I can do what it says I can do. Today I'll be taught the word of God. I boldly confess. My mind is alert. My heart is receptive. I'll never be the same. In Jesus' name, amen. ኢየሱስ ጎይታ እዩ ኢየሱስ ናይ ሓቂ ጎይታ እዩ ና እግዚአብሔር መንፈስ መሳይዩ ንልሃታት ወንጌል ክምስክር አኔ ከእግዚአብሔር ተወሊደ ከብዘይ ጠፍ ዘርኢ ተወሊደ በክርስቶስ ናይ እግዚአብሔር ጽድቂ እየ በክርስቶስ ጽድቂ ወርሴ እየ ስለዚ ናቴ ህይወት ናቴ ናብራ ናቴ ዕድመ ናቴ ኣገልግሎት ናቴ ትምህርቲ ናቴ ስራሕ ናቴ ዝኾነ ነገር ኩሉ እንዳደመቐ እንዳበዝሐ እንዳሰፍሐ እዩ ዝኸይድ ስለዚ ሰብ ዝብለኒ ኣኹንኩን ኩነታተይ እውን ዝብለኒ ኣኹንኩን ሰይጣን ዝብለኒ ኣኹንኩን ኣነ ግና ናይ ኣምላኽ ቃል ከም ዝበለኒ እየ ኣሎኪ ዝበለኒ ኩሉ ኣሎኒ ይኺ ዝበለኒ ኩሉ እየ ትኽእልዮ ይኺ ዝበለኒ ኩሉ ክእሎ እየ ትወርስዮ ይኺ ዝበለኒ ኩሉ ክወርሶ እየ እዚ ዓለም ሕማም ሰይጣንን ድኽነትን ኣብ ቅድመይ ሓይሊ የብሉ ብዘክረኒ ብክርስቶስ ካብ ሰዓቲ ኩሉ ይበልጥ ከማዓቲ ናማዓቲ ክሕይልን ክብልትዕን እየ ንሱ ኣብ ብርሃን ከም ዘለዋኒ ድማ በብርሃን ክመላለስ እየ ስጋይ ከዓ ናይ መንፈስ ቅዱስ ማሕደሪ ስለ ዝኮነ ስጋይ ንዝኾነ ነገር ኣይግዘኦን እየ ናተይ መንገዲ ከም ንምስሊ ንላዕሊ እዩ ስለዚ ርእሲ እምበር ጥራይ ኣይኮንኩን ሰማያዊ እምበር ምድራዊ ኣይኮንኩን ናይ ጥበብ መንፈስ ናይ ምስተዓል መንፈስ ናይ በረኸት መንፈስ ናይ እግዚአብሔር መፍራሕ መንፈስ ኣብ ውስጠይ ኣሎ ክርስቶስ ካብ ሙታት ዝኣተንሰኦ መንፈስ ንሱ ናይ ትንሳኤ መንፈስ ኣብ ውስጠይ ኣሎ እግዚአብሔር ቦሳይ እዩ ዝበለኒ የብለይ ናብሎ መሸኻ ይውዕለኒ ኣብዝኣርፍሉማ ይመርሓኒ ኣመንኩ እማ ተዛረኩ ከም ዝብል ቃል ኣምላኽ ኣነ ድማ በብእምነት ተዘረበልኩ ኢየሱስ ጎይታ እዩ ኣሜን bye
ልጆች አሁን የምንገኘው ነሚያውት ዝማከል ነው። አብረን እንገባለን እንጎበኛቸዋለን። የጉብኝት ጊዜ ያለ በየቀድማለን ቅርኳችሁ። ስለዚህ አብረን እንገባለን እንጎበኛቸዋለን። ተከተሉኝ። ድንቅ ነው ያኔ ስጦታ ሲጋለ ለበሰው ጌታ ተወለደ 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 ወርቅ ነው ያኔ ስጦታ ሲጋለ ለበሰው ጌታ ሰላም ልጆች እንዴት ነበር? የነበረን ጊዜ ጥሩ ነበር አይደለ? አሁን ደግሞ ቀድም እንደነገርኳችሁ ነሚያ ኦቲዝም ማከል ነን ያለነው። የነሚያ ኦቲዝም ማከል ባለራይ መስራች በመካከላችን አለች። ስሟን እንተዋወቃታለን። እንደገና ደግሞ መስራቸው ብዙ ስራዎች አሉ። እሱን ትነግረናለች። ዛሬ በጣም ደስ የሚል ቀን ነው ልጆች። የትም እንዳትሄዱ። መልካም በዓል ይሁንላችሁ። እንኳን አደረሰሽ ራይልዬ። ስምሽን ትነግሪናለሽ። እንደገናም ደግሞ ሌላ ብዙ ምን ጠይቅሽ ጥያቄ አለ? እሱን ሁሉ ትነግሪናለሽ። እንኳን አደረሰሽ። እንኳን አደረሳችሁ ፕረዘንስ የልጆች ጊዜ። ደስ ብሎኛል እዚህ በመምጣታችሁ። ዛሬ ደግሞ ከኛ ጋር በዓልን እናከብራለን። በደም ሳትሰለቹ በደም ቁጭ ብላችሁ ይሄን ፕሮግራም ተከታተሉ። አስተማሪና አዝናኝ ነው። ብዙ ነገር በራሳችሁ እግዚአብሔርን ምታመሰግኑበት ነገር ይኖራል። ከራሳችሁ ደግሞ ወጣችሁ ሌላውን ምታግዙበት ምትረዱበት ልዩ ፍቅር ምትሰጡበት ጊዜ ይሆናል። እሺ ራሂልዬ ልጆችሽን አይተናቸዋል። በጣም ደስ ይላሉ። ደሞ ብዙ ናቸው። እንዴት ወደዚህ ስራ ልትገቢ ቻልሽ? እንደገና ደሞ እነዚህ ልጆች ብዙ ጊዜ ትሬት ለማድረግ በጣም ይከብዳል። እና እንዴት ጀመርሽ? እሱን ትነግሪናለሽ። ሌላ ደግሞ ኦቲዝም ማለት ምን ማለት ነው? እሱንም ትነግሪናለሽ። እሺ እንግዲህ ያ ወደዚህ ነገር ልገባ የቻልኩት የሶስት ልጆች እናት ነኝ። ሁለተኛ ልጄ ኦቲዝም አለበት። በዛ የተነሳ ነው ያው ኦቲዝም ማለት ብዙ ህፃናት እንዲያውቁት ምፈልገው የአይምሮ እክል ነው። እና ልክ እንደ ጨጓራ እንደሚታመመው ጉበት፣ ተለያየ ራስ ምታት፣ ቶንሲል እንደሚያመን ሁሉ ይሄ ደግሞ የአይምሮ ህመም ነው። ከዛ ይሄንን የአይምሮ ህመም ደግሞ ብዙ ፍቅር ከሰጠን፣ ብዙ ጊዜ ከሰጠን፣ ብዙ ከጸለይን ሚለወጥ ሚሻሻል ህመም ነው። ስለዚህ ብዙዎቻችን የአይምሮ ኦቲዝምንና የአይምሮ ህመምን ማወቅ አለብን በዚህ እድሜ። አሁን ነሚያ ኦቲዝም ሴንተር ከተከፈተ 8 አመት ከ6 ወር አካባቢ ነው። በዚህ ጊዜ ውስጥ እንግዲህ ብዙ ልጆችን ረርተናል፣ አግዘናል። አሁን በዚህ ሰዓት ያሉት 60 ተማሪዎች አሉ። እዚህ ግቢ ወደ መደበኛ ትምህርት ቤት ተሻሽለው ለውጥ አምጥተው እንደሌላው ህፃናት ደግሞ የላክናቸው ከ15 በላይ ህፃናቶችን አሉ። እንደነገርኳችሁ እንግዲህ የመጀመሪያው ነገር አለማግለል፣ እነዚህም የእግዚአብሔር ስጦታ ናቸው። እኛ ይሄንን መልክ እንደያዝን ጸጉራችንን አስተካክሎ የፈጠረ የለም፣ ቁመቱን የፈጠረ የለም፣ በራሱ የመጣ ማንም ሰው የለም፣ እናት አባት የመረጠም ሰው የለም። ልክ እንደዛ እነዚህም ልጆች ፈልገውት የመጣ ነገር አይደለም። ስለዚህ ብዙ ፍቅር መስጠት አለብን፣ ማጫወት አለብን። አብረናቸው መሆን የሚተላለፍ ነገር አይደለም። ከኛ የሚጠበቀው እነሱን መርዳት ነው። ሌላው ደግሞ አሁን ነሚያ ውስጥ ያሉት ልጆች እድለኛ ናቸው። ለምን ትምህርት ቤት አግኝተው የመሰልጠን የመሻሻል እድል አግኝተዋል። በየቤቱ ግን በር የተዘጋባቸው በጣም ብዙ ህጻናቶች አሉ። አሁን ይሄንን ፕሮግራም ስናደርግ ራሱ ቁጭ ብሎ የሚመለከቱ የአካል ጉዳት አለ፣ የተለያየ አይነት ከምናስበው በላይ ብዙ ህጻናት አለ። እነሱንም ያማከለ ነው ይሄን ፕሮግራም ሲተላለፍ የሚያዩት። ስለዚህ እዛ ላይ ሁሉም ሰው ፍቅር መስጠት ነው። አሁን ይሄ የህፃናት ፕሮግራም እንደመሆኑ ልጆች ማግለል የለባችሁም፣ መረበሽ የለባችሁም። እንደዚህ አይነት ልጅ ሲመጣ ፍቅር መስጠት አለባችሁ። በተለይ እናንተ ክርስቲያኖች ናችሁ። እግዚአብሔር አንድያ ልጁን የሰጠው ለሁላችንም ነው። ሁልጊዜ ማሰብ ያለብን ነገር እነዚህም ልጆች እግዚአብሔር ለእኛ ምህረት እንዳረገ፣ ፍቅር እንዳረገ፣ እኛ ደግሞ ለእነዚህ ሰዎች ደግሞ መራራትና ፍቅር መስጠት አለብን። እሺ ራሂልዬ እናመሰግናለን። ሌላውን መጠይቅሽ ቅድም ስትናገሪ በጣም ደስ አለኝ። እዚህ ማዕከል ላይ በጣም ይረዱና ፍቅር በጣም ትሰጧቸዋላችሁ። ትምህርት አይቻለሁ፣ በተለያየ መጫወቻ መሳሪያዎች ሲጫወቱ እውቀት የሚሰጡ ብዙ ነገሮች አይቻለሁ እዚህ። እሱ አይምሯቸው እንደሚለውጠው ወደ ተሻለ ነገር እንደሚገቡ ነግረሽናል። በጣም ደስ ያለኝ ነገር
ከዚህ ተሻሽለው ሄዱና ወደ ኖርማል ትምርት ቤት እንደሚገቡ ነግርሽኛል። እነዛ ኖርማል ትምርት ቤት የገቡ ልጆች ሙሉ ለሙሉ ጤነኛ ናቸው ማለት ነው። ስለዚህ በጣም ደስ ይላል። ሌላው ቀደም ለልጆች ስትመክሪ ነበር እንደዚህ አይነት ልጆች ያካል ጉዳት ያለባቸው ወይም ደግሞ በዚህ ህመም የተጠቁ ልጆች ሲያዩ ፊታቸው ወይ መልካቸው ለወጥ ስለሚል ሲያዩ መሳቅ የለባቸው አይደለ? ሰማችሁ አይደል? ልጆች መሳቅ የለባቸው። አያችሁት ማለት የለባችሁም አይደለ? ጎበዝ ልጆች ናችሁ እናንተ። ስለዚህ ራሂልዬ እንደመከረችን መሳቅ የለብንም፣ ልጆቹ ላይ ማሾፍ የለብንም። ማድረግ ያለብን ምንድነው? ለልጆቹ ፍቅር መስጠት አለብን ብናለች። እንደገና እንክብካቤ ማድረግ አለብን። እንደሱ ስናረጋቸው እየተለወጡ ጤነኛ ልጆች ይሆናሉ ማለት ነው። በጣም ደስ ይላል። ራሂልዬ ሌላውን መጠየቅሽ ስታስተምሪ ብቻሽን አይደለም፣ ብዙ የሚረዱሽ ልጆች አሉ አይደለ? እንዴት አርገሽ ነው አስተማሪዎችን እንታሰለጥኝው? ልጆቹን እንዲንከባከቡ ፍቅር እንዲሰጧቸው እንዴት አርገሽ ነው ያሰለጠንሻቸው? ምክንያቱም እዚህ አንቺ ትምህርት ቤት ወይ ሌላ ትምህርት ቤት ያልገቡ ቤት ውስጥ በእንደዚህ አይነት ህመም የተጎዱ ቁጭ ያሉ ልጆች አሉ አይደል? እነሱን ልጆች ወላጅ እንዴት ነው መንከባከብ የሚችለው? እስቲ ትነግሪያቸዋለሽ ለወላጆች? እሺ፣ እንግዲህ አሁን የመጀመሪያው ነገር ልጆች የእግዚአብሔር ስጦታ ናቸው። ሁሉም ሰው ማወቅ ያለበት ነገር ልጆች የእግዚአብሔር ስጦታ ነው። ለምሳሌ እኔ ሁልጊዜ የምለው ነገር አለ። አሁን ለእኔ እግዚአብሔር ማይገባ ስጦታ አይሰጥም። ስለዚህ ለእኔም የተሰጠኝ ልጅ እኔ እንዴት መርዳት እንዳለብኝ ማገዝ እንዳለብኝ እግዚአብሔር አብሮ ጸጋ ይሰጣል። ስለዚህ ለምን ለእኔ ይሄ ልተሰጠ አንልም። ደግሞ የባሰ የተለያየ አይነት አለ። ስለዚህ እግዚአብሔር የሰጠንን ልጆች አመስግነን መቀበል ነው። መጽሐፍ ቅዱስ ሲናገር በምስጋና ድል ይገኛል ይላል አይደል? ማሸነፍ አለ፣ ጥሶ መውጣት አለ። እዚህ ላይ ለልጆች አሁን መናገር የምፈልገው አንድ ታሪክ አለ። መጽሐፍ ቅዱስ ላይ ዳንኤል አንበሳ ጉድጓዱ ሲጣል ከአንበሶቹ ጋር አደረ ይላል አይደለ? ዳንኤልን እግዚአብሔር እኮ አንበሳውን መግደል ይችል ነበር አይደል? ግን ከአንበሶቹ ጋር ነው ያሳደረው። ልክ እንደዛ አንዳንድ ነገር ደግሞ ላይፋችን ላይ ከዛ ጋር እግዚአብሔር ያስገዛልናል። አንበሳን ማስገዛት የቻለ እግዚአብሔር ለእኛ አውቲዝምንም፣ ሴረብላን ፓልሲ፣ ብዙ የተለያየ አይነት የአእምሮ ህመም አለ፣ የአካል ጉዳት አለ፣ የተለያየ ነገር አለ። እኛ ግን በዛ ውስጥ ጠንካራ እግዚአብሔርን ብቻ አይናችን የሚያይ ጎበዝ በእግዚአብሔር ቃል ያደግን ልጆች እምነት የሚባለውን ነገር በቃ እግዚአብሔር ይሄንን ይረዳናል እያለን ሁልጊዜ እኛ እምነትን ለጫማና ለልብስ ለከረሜላ ብቻ ሳይሆን ያለፈ ነገር እግዚአብሔር ጋር መጠበቅ መቻል አለብን። ስለዚህ ወላጆችም እንደዚህ አይነት ልጆች ሲሰጥ እግዚአብሔር አዋቂ ነው፣ በስራ አይሳሳትም። እኔ ኖኒን ለእኔ ልጄ አድርጎ ሲያመጣ እግዚአብሔር አላማ አለው። እችን ቀን ያውቃታል፣ እኛንን ማናቀው። ስለዚህ ህጻናትን ብንሆን እግዚአብሔር በውስጣችን የሚያሳድገው ነገር አለ፣ የሚለውጠን ነገር አለ፣ ለትልቅ ነገር የሚያበቃው። እኔ አሁን በልጅነቴ የምነግራችሁ ነገር በጣም ትምህርት ቤት ውስጥ ፈንድሬዝ አረጋለሁ፣ በጣም ድራማ ሰራለሁ፣ በጣም ሰው ረዳ ነበር። በቸርች የሚሆን በትምህርት ቤት የሚሆን የምታወቅበት ሰው በመርዳት በማገዝ ነበረ ከልጅነቴ ጀምሮ። እግዚአብሔር ያለኝን ነገር አይቶ ነው አሁን ላይ ደግሞ እንደዚህ አይነት ትልቅ ድርጅት ከፍቼ 60 ህጻናትን እንድረዳ። ወደ 43 ሰራተኛ አለን። ግን ምክንያቱ ምንድን ነው? በልጅነት የተነሳሁበትን የልቤን የውስጥ መሻቴን አይቶ ነው እግዚአብሔር። ስለዚህ ውስጣችን ያለው ሞቲቫችንን ማስተካከል አለብን። እሺ ራሂልዬ፣ እናመሰግናለን። ጥሩ ትምህርት አግኝተናል። በእኔ በኩል ያለውን ጥያቄ ጨርሻለሁ። መጨረሻ ላይ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ። ልጆች እንግዲህ በጣም አመሰግናለሁ። እግዚአብሔር ይባርካችሁ በያላችሁበት። ይህን ፕሮግራም የምትከታተሉ ህጻናቶች በሙሉ በቃ ስለዚህ አሁን ስለ ኦቲዝም የተወሰነ ነገር አውቃችኋል ብዬ አስባለሁ። መታችሁ ደግሞ ከኛ ጋር መጎብኘት ይቻላል። ትምህርት ቤት ሲዘጋ ባላችሁ እረፍት ቀን ከእነዚህ ልጆች ጋር እንድታሳልፉ ለምታገኟቸው ልጆች እንግዲህ እንደዚህ አይነት ልጆች ካገኛችሁ ቃል ትገቡልኛላችሁ አይደለ? እንደምትረዱ፣ እንደምታግዙ፣ ጥሩ ጥሩ ልጆች፣ የተባረካችሁ ልጆች እንደምትሆኑ ተስፋ አደርጋለሁ። ይህንን ፕሮግራም ያዘጋጁትንም አካላት በሙሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ሌላው በቃ ሁሉም ቤተክርስቲያን ሁሉም ህጻናት መጥቶ አብሮን እንዲሰራ እንዲጸልይ እንዲያግዘን እንፈልጋለን። መታችሁ እንደምትጎበኙን አምናለሁ። ጌታ ኢየሱስ እድሜያችሁን ዘመናችሁን ይባርክ። እግዚአብሔር ስለሰጣችሁ ጤና ሁልጊዜ እግዚአብሔርን ጠዋት ስትነሱ እግዚአብሔር ስለሰጠኝ ጤንነት በሰላም ወጥቼ ስለምገባ እንደ ልቤ ስለምሮጥ ብላችሁ እግዚአብሔርን ማመስገን አለባችሁ። ስለዚህ ይህን ፕሮግራም ደግሞ በደንብ ተከታተሉ። ብዙ ቁም ነገር ይተላለፋል፣ የሚጠቅማችሁ ነገር ይመጣላችኋል። መማር አለባችሁ ቁጭ ብላችሁ። ስለዚህ መጎብኘትም ከፈለጋችሁ እኛን መታችሁ ማየት ይቻላል። ደስ ይለኛል። ራሄል ባ
እባላለሁ። እንደምትመጡ ተስፋ አደርጋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ልጆች እንግዲህ ይሄ ታማሪ አሚን ይባላል። 6 አመት ሊሞላው ነው። አንድ ግጥም ይገጥምልናል። እንግዲህ አብዛኛው ኦቲዝም ያላቸው ልጆች አያወሩ። የተወሰኑ ልጆች ሰልጥነው ተሻሽለው ያሉ ልጆች ደግሞ አሁን በእናንተ እድሜ እኩያ የሚሆን ልጅ ነው። አሁን እሱ ግጥም ያነብልናል። ባለ 3 ግን ፊደላት 3 ግን በጭማ ቅጥ ያለ ጠማማ አንተ ፊያለ እንጃ ከሰላም ከጎዳ ማይጠፋ በረንዳ ፊደለን በእግሮ ሀደ ጨርስ ትቆጥሮ ከላስ ስትትምሮ ስትተምሮ ስትተምሮ ሽኮ በዝ ልጅ አመሰግናለሁ። ምናክ ስላዳመጣችሁ አመሰግናለሁ። በጣም በዝ ልጅ አያችሁ። ልጆች እንግዲህ አሜን አንድ ምሳሌ ነው። የተለያየ ችሎታ ያላቸው የሚማሩ የሚሻሻሉ ልጆች አሉ። ከርቤ ነው የኔ ስጦታ ሲጋለ ረበሰው ጌታ ይንገሲ ለዘላለም ሽቶ ነው የኔ ስጦታ ሲጋለ ለበሰው ጌታ ይንገስ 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 ለዘላለም ጊዜ ነበርን አይደል? ይሄው ልጆች እየተጫወቱ ይገኛሉ። ከተማሩ በኋላ የጫዋታ ጊዜ አላቸው፣ የመዝናኛ ቦታ አላቸው፣ እንዲሁም ደግሞ ቲቪ ሩም አላቸው። ቲቪም ያዩ ይማራሉ። ስለዚህ ልጆች በጣም እየተረዱ እየተለወጡ ይመጣሉ። በጣም ደስ ይላል አይደል? ስለዚህ ከነሱ ጋር በዓልን ማክበራችን በጣም ደስ ብሎኛል። መልካም በዓል ይሁንላችሁ። Cause
ነበረ ወዳችሁታል አይደለ? እንደወደዳችሁ ተስፋ አደርጋለሁ። የጌታ ልደት ያከበረን እንገኛለን። በጣም ደስ የሚል በዓል ነው አይደለ? እኔ ወድጄዋለሁ። ቻው።